ሰላም ተማሪዎች እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ሁላችሁም ሰላማችሁ ይብዛ በእያላችሁበት እላለሁ። ዛሬ በአዲስ ቪዲዮ ተገናኝተናል። የ11ኛ ክፍል ሂስትሪ ቻፕተር 1 እንጀምራለን ማለት ነው። የመጀመሪያ ፓርቲ ይሆናል ማለት ነው። ስለዚህ ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ እያደረጋችሁ እንዲሁም ከቻላችሁ ቪዲዮውን ስትጀምሩ ላይክ እንዲሁም ሰብስክራይብ እና ሼር በማድረግ ጀምሩ። እንዲሁም ቪፒኤን እና ብርታችሁ ብታዩት ራሱ ለኔ በጣም ይጠቅመኛል። ስለዚህ ቀጥታ ወደ ቪዲዮ ይዣችሁ ገባለሁ ማለት ነው። መጀመሪያ ምኑን እናያለን? ኮርስ አውት ላይን ልክ እንደ ኮርስ አውት ላይን ቴብል ኦፍ ኮንተንቶችን እናያለን ማለት ነው። ኮርስ አውት ላይን ልንለው እንችላለን። ቴብል ኦፍ ኮንተንት እንግዲህ ይህንን ቶፒክስን ጀምር ቴብል ኦፍ ኮንተንቱ ዩኒት 1 ሂስትሪ ሂስቶሪዮግራፊ ኤንድ ሂውማን ኢቮሉሽን። እንግዲህ አሁን እናንተ 11ኛ ክፍል ናችሁ ማለት ከአንድ ዓመት በኋላ 12ኛ ክፍል ስለምትሆኑ፣ ስለዚህ ምን ታደርጋላችሁ ስታነቡ? አሁን ለምሳሌ ዩኒት 1ም ከ9ኛ ክፍል ካለ ወይ ከ10ኛ ክፍል ካለ ወይ ከ12ኛ ክፍል ካለ በ11ኛ ክፍል ትጨርሱታላችሁ ማለት ነው። ስታነቡ እንዲቀልላችሁ ጊዜያችሁንም ይቆጥባል። በተለይ ጊዜ ትቆጥባላችሁ። እንደገና ደግሞ ኢንጀነራል ጠቅለል አድርጋችሁ በአንዴ ብለን ለመረዳት ስለሚመቻችሁ ማለት ነው። ሌላዎቹንም ቶፒኮች እንደዚያ እያደረጋችሁ ታንባላችሁ። ስለዚህ ዩኒት 1 ምን ይላል? ዛሬ የምንጀምረው ቪዲዮ ሂስትሪ ሂስቶሪዮግራፊ ኤንድ ሂውማን ኢቮሉሽን። ሂስትሪ ኤንድ ሂስቶሪዮግራፊ ቶፒክ 1 ነው። ዘ ኦሪጂን ኦፍ ሂውማን ቢንግስ፣ የሰው ልጅ መገኛ፣ ዘ ኤመርጀንስ ኦፍ ስቴት፣ የመንግስት አመሰራረት የሚለውን በዩኒት 1 ሶስት ቶፒኮችን አንስተን እንጨርሳለን። ዩኒት 2 ላይ ደግሞ ዘ ሜጀር ስፖትስ ኦፍ አንሸንት ወርልድ ሲቪላይዜሽን አፕ ቱ 500 ኤዲ ይለናል። አኒሞ ዲሙኒ ማለት ነው፣ ኢየሱስ ክርስቶስ ከመወለዱ በፊት ማለት ነው። እሺ እስከዛ ያሉትን የሰው ልጅ የዓለም ስልጣኔን እናያለን፣ ጥንታዊ ስልጣኔዎችን እናያለን ማለት ነው። አንሸንት ሲቪላይዜሽን ኦፍ አፍሪካ፣ የአፍሪካ ጥንታዊ ስልጣኔ ምን ይመስላል? ሲቪላይዜሽን ኢን ኤሲያ፣ ሲቪላይዜሽን ኢን ኢሮፕ፣ ሲቪላይዜሽን ኢን ላቲን አሜሪካ፣ ዘ ራይዝ ኤንድ ዘ ስፕሪድ ኦፍ ክርስቲያኒቲ የሚለውን ደግሞ በቻፕተር 2 እናያለን ማለት ነው። ከዛ ዩኒት 3 ፒፕልስ ስቴትስ ኤንድ ሂስቶሪካል ፕሮሰስስ ኢን ኢትዮጵያ ኤንድ ዘ ሆርን ቱ ዘ ኢንድ ኦፍ ዘ 13th ሴንቸሪ ይላል። በዚህ ቶፒክ ደግሞ ላንጉጅ፣ ሪሊጅን፣ ፒፕልስ ኦፍ ኢትዮጵያ ኤንድ ዘ ሆርን፣ ፍሪ አክሱሚክ ስቴትስ ኤንድ ዜር ጂኦግራፊካል ስቴቲንግ የሚለውን እናያለን። ዘ አክሱም ኪንግደም፣ የአክሱም ዘመነ መንግስትን እናያለን። ዘ ሱልጣን ኦፍ ሸዋ፣ ዘ ዛግዊ ዳይናስቲ፣ ዘ ኪንግ ኦፍ ዳሞት፣ ዘ ባት እስራኤል ኢትዮጵያን ጀዊስ። ይህንን ቶፒክ አይተን ደግሞ ቻፕተር 3 እንጨርሳለን ማለት ነው። ከዛ ወደ ዩኒት 4 ስንገባ ዘ ሚድል ኤጅስ ኤንድ ዘ ኤርሊ ሞደርን ወርልድ አብቱ ከየት ተነስተን ነው? ከ500 ዓመተ ዓለም አንስተን እስከ 1789 ድረስ እናያለን ማለት ነው። በዚህ ውስጥ የምናያቸው ርዕሶች ዘ ኢሮፒያን ሚድል ኤጅስ፣ ዘ ሜን ፌቸርስ ኦፍ ዘ ሚድል ኤጅ፣ ዘ ሚድል ኤጅስ ኢን ኤሲያ፣ ዘ ዲቨሎፕመንት ኦፍ ኤርሊ ካፒታሊዝም እያልን ልክ እንደዚህ እናያለን ማለት ነው። ዞሮ ዞሮ በየቻፕተሮቹ ሀሳቦቹን በደንብ ስለምናነሳ 9 ቻፕተር ነው ያለው። 9ኙንም ቻፕተር አንድ ባንድ እናያለን። አሁን ቀጥታ ወደ ቪዲዮዋችንን እንጀምራለን ማለት ነው። እሺ ዩኒት 1 በጣም አሪፍ። ዘ ሂስትሪ ሂስቶሪዮግራፊ ኤንድ ዘ ሂውማን ኢቮሉሽን ይላል መጽሐፉ። ጥርድት ብሎና ጥርት ብሎ የተጻፈው ለእናንተ ለማንበብ በጣም ግልጽ ነው ማለት ነው። ዚስ ዩኒት ፎከስ ኦን ቱ ሜጀር ሂስቶሪካል ኢሹስ ይላል። በዚህ ዩኒት ኢንትሮዳክሽኑ ምን ይለናል? መግቢያው ይህ ዩኒት የሚያተኩረው ሁለት ታሪካዊ ዳራዎች ላይ ነው ይላል። ዘ ፈርስት ኢዝ ቤዚክ ሂስቶሪካል ሜቶዶሎጂ ኤንድ ሂስቶሪዮግራፊ። የመጀመሪያው ቶፒክ የሚያተኩረው ምን ላይ ነው? ሂስቶሪካል ሜቶዶሎጂ እና ሂስቶሪዮግራፊ ላይ ነው ነው ዊች ሄልፕስ ዩ አንደርስታንድ ዘ ኔቸር ኦፍ ሂስትሪ አስ አካዳሚክ ዲሲፕሊን። እነዚህ ሁለት ኮንሰፕቶች ደግሞ ሂስቶሪካል ሜቶዶሎጂ ኤንድ ሂስቶሪዮግራፊ ሄልፕስ አስ ቱ አንደርስታንድ ዘ ኔቸር ኦፍ ሂስትሪ አስ አካዳሚክ ዲሲፕሊን ይለናል። እሺ ኤቭሪ ዲሲፕሊን ሀዝ ኢትስ ኦን ሜቶዶሎጂ። አሁን ማንኛውም መርህ የምንለው ነገር የራሱ የሆነ ምን አለ? ያጠናን ስልት አለው። እንዲሁም ይሄ ምን ይባላል? ለርኒንግ ቲችንግ ሜቶዶሎጂ ይባላል። ያጠናንና የማስተማር ስነዘዴ ማለት ነው። አሁን ሁላችንም የየራሳችን ምን አለን? የምናጠናበት ሜቶዶሎጂ አለን። ስለዚህ ያን ሜቶዶሎጂ ወይም ሜትር ተከትለን ነገሮችን ቀለል አድርገን በምንፈልገው መልኩ እንረዳለን። ዊች ኦልሶ ትሩ ፎር ሂስትሪ። ዘ ሜቶዶሎጂ ሪፈርስ ቱ ዘ ሰም ኦፍ ዘ ቶታል ኦፍ ሩልስ ፕሪንሲፕልስ ፕሮሲጀርስ ኤንድ ቴክኒክስ አፕላይድ ቱ ዘ ፎሎዊንግ አፕላይድ ኦር ፎሎድ ኢን አኳየርድ ኖሌጅ ኦር ትራንስፎርሚንግ ዘ ኦልድ ዋን ኢን ኤ ጊቨን ዲስፕሊን ይላል። ስለዚህ ሜቶዶሎጂ ማለት ምን ማለት ነው? የተለያዩ ህጎች ምንድን ነው
ድምር ውጤት፣ ፕሪንሲፕልስ የመርሆች፣ ፕሮሲጀርስ የሂደት የተለያዩ ሂደቶች፣ ቴክኒክስ ነገሮችን የምንረዳበት መንገድ ወይም ደግሞ እነዛን ነገሮች የምንከተልበት ወይ ሊሆን ይችላል። ኢን ኦርደር ቱ ሃርት ቱ አኳየር ኒው ኖሌጅ፣ አዲስ ምን ለማግኘት እውቀት ለማግኘት ማለት ነው። እሺ፣ ትንሽ ዙም ሳደርገው በጣም ሰፋ። እሺ፣ ከዚህ በላይ አይሆንም መሰል። እሺ፣ ይቅርታ፣ ወደ ነበርኩበት ልመለስ። አሁን በደንብ እንዲታያችሁ ስለፈለጉ ነው። አሁን ይታያል። እሺ፣ ኦር ትራንስፎርሚንግ ዘ ኦልድ ዋን ኢን ኤ ጊቭን ዲሲፕሊን፣ ወይም ደግሞ በፊት የነበረንን እውቀት ወደ አዲስ ለማሻሻል ወይም ሞዲፋይ ለማድረግ ምን እንጠቀማለን? ሜቶዶሎጂ እንጠቀማለን ነው። ዘአዘር ፎከስ አር ኤሪያ ዘ ዩኒት አድረስስ ኢዝ ዘ ከረንት ሳይንቲፊክ ኖሌጅ ኦን ሂውማን ኦሪጂንስ ኢንክሉዲንግ ዘ ኢቮሉሽን ኦፍ ኤርሊ ሂውማን ካልቸርስ ይላል። እሺ፣ ለርኒንግ አውስት ወን አውትካም፣ እንግዲህ በዚህ ዩኒት የምናየው አፍተር ለርኒንግ ዚስ ዩኒት ዩ ዊል ቢ ኤብል ቱ ይላል። ይህንን ዩኒት አጥንተን ከጨረስን በኋላ አንደርስታንድ ልናደርጋቸው የሚገቡ ኮንሰፕቶች ዩኒቱን አጥንተን ከጨረስን በኋላ ነው። አሁን እያጠናን አይደለም። ኢን ጀነራል አጥንተን ከጨረስን በኋላ ጀነራላይዝ የምናደርጋቸው ኮንሰፕቶች፣ አንደኛው አይደንቲፋይ ዘ ሜን ሪዝንስ ዋይ ሂስትሪ ኢዝ ስተዲድ አስ አካዳሚክ ዲሲፕሊን። አንደኛው ሂስትሪ ለምንድን ነው፣ ታሪክ ለምንድን ነው እንደ ሌሎች ሳብጀክቶች ሊጠና የቻለ? ያ ማለት የታሪክን በሜቶዶሎጂ እና ሂስቶሪዮግራፊውን ማወቅ ለምን አስፈለገ የሚለውን አንደርስታንድ እናደርጋለን ወይም እንለያለን። ዲስክራይብ ሰም ኦፍ ዘ ኪ ኤለመንትስ ኢን ስተዲንግ ሂስትሪ። ሂስትሪን ስናጠና ልናቃቸው የሚገቡ ዋና ዋና ቁልፍ ነገሮችንም ትረዳላችሁ ነው። ሾው ዘ ሜጀር ሴንተርስ ኦፍ ሂውማን ኢቮሉሽን ኦን ኤ ማፕ ኦፍ ዘ ወርልድ። እንደገና ደግሞ የሰው ልጅ መገኛ በዓለም ካርታ ላይ ምን እንላለን እናሳያለን ነው፣ ወይም ማንበብ እንችላለን ነው። አናላይዝ ዘ ስፔሲፊክ ፊቸርስ ኦፍ ኢች ስቴጅ ኦፍ ሂውማን ኢቮሉሽን። ከዛ አፕሪሼት ዘ ዩዝ ኦፍ ሂስቶሪዮግራፊ ኢን ስተዲንግ ሂስትሪ። አሁን ሂስቶሪዮግራፊን ታሪክ ስናጠና መጠቀማችንን እናደንቃለን ነው እናያለን። ኪ ተርምስ ኤንድ ኮንሰፕትስ፣ እነዚህም በደንብ እያያችኋቸው ሂዱ። ሂስቶሪዮግራፊ የምናነሳው አንድ ቁልፍ ቃል ነው። ቼንጅ ኤንድ ኮንቲኒዩቲ፣ ይህም ሌላኛው ነው። ፕራይመሪ ሶርስስ፣ ኦብጀክቲቪቲ ሶርስስ፣ ኒዮሊቲክ ሪቮሉሽን፣ ፔሪዳይዜሽን ኤንድ ሁማንዳይዝስ የሚልን ኮንሰፕት፣ እነዚህን እናነሳለን። ከዛ 1.1 ሂስትሪ ኤንድ ሂስቶሪዮግራፊ ለርኒንግ ኮምፒተንሲስ አፍተር ለርኒንግ ዚስ ሌሰን። ያው እንደ ቅድሙ ነው የሚደግመው ሳይሆን አሁን በዚህ ቶፒክ ላይ የምናነሳቸው ማለት ነው። እሺ፣ ብሬን ስቶርሚንግ ኮሽንስ ካን ዩ ቴል አስ ዘ ኢምፖርታንስ ኦፍ ለርኒንግ ሂስትሪ አስ ኤ ዲስፕሊን። እንደዚህ አይነት ጥያቄዎችን በደንብ እያያችሁ ሂዱ። ምክንያቱም በእንደዚህ አይነት ነው የኢንተራንስ ጥያቄ ራሱ ወይም የዩኒቨርሲቲ መግቢያ የፈተናዎች ሁሉም ይመጡላችሁ። ካን ዩ ቴል አስ ፕራይመሪ ሂስቶሪካል ኤቪደንስስ ዊች አር ፋውንድ ኢን ዮር ሎካሊቲ ላይ፣ በየአካባቢያችሁ ያሉ የፕራይመሪ ሂስቶሪካል ኤቪደንስስ የምንላቸውን ልትናገሩ ወይም ልታብራሩ ትችላላችሁ ነው። ወይ ለክላስ ጓደኞቻችሁ ሊሆን ይችላል፣ ለመምህሮቻችሁ። ሂስትሪ አስ አካዳሚክ ዲሲፕሊን፣ ሂስትሪ አስ አካዳሚክ ዲሲፕሊን። እሺ አሁን ያ ማለት ምን ማለት ነው? ዋት ኢዝ ዘ ዲፊኒሽን ኦፍ ሂስትሪ ወይም ደግሞ ዋይ ዊ ስተዲ ሂስትሪ የሚለውን እናያለን። ሂስትሪ ኢዝ የብራንች ኦፍ ኖሌጅ። ሂስትሪ ማለት ምን ማለት ነው? አንድ የእውቀት ክፍል ሲሆን ዛ ዲልስ ዊዝ ኦል ቲንግስ ኢንክሉዲንግ ቶትስ ሳይንግስ ኤንድ ዴድስ ይለናል። ሂስትሪ ማለት ሂስትሪ ኢዝ ዋን ብራንች ኦፍ ኖሌጅ ዊች ዲልስ ኦል ቲንግስ ኢንክሉዲንግ ቶትስ የስ ቶትስ ሳይንግስ ኤንድ deals that have been done by people who live in the past. ሂስትሪ ማለት ታሪክ ማለት ነው። ስለዚህ ከአሁን በፊት ሰዎች ሲኖሩ የነበራቸውን አስተሳሰብ፣ ነገሮችን የሚገልጹበትን ሁኔታ፣ ነገሮች የሰሩበትን መንገድ፣ ያለፉትን ህይወት የምንረዳበት አንዱ የእውቀት ክፍል ነው ማለት ነው። ኢናዘር ሴንስ ሂስትሪ ኢዝ አን ኦርጋናይዝድ ኤንድ ክሪቲካል ስተዲ ኦፍ ዘ ፓስት ቤዝድ ኦን ዘ ኢንተርፕሪቴሽን ኦፍ ኤቪደንስስ ይላል። እሺ በሌላ አገላለጽ ደግሞ ምን ማለት ነው? ሂስትሪ ኢዝ አን ኦርጋናይዝድ፣ በደንብ የተደራጀ የተሰባጠረ ማለት ነው። ኤንድ ክሪቲካል ስተዲ ኦፍ ዘ ፓስት። አያችሁት? ክሪቲካል ስተዲ ኦፍ ዘ ፓስት፣ ዘ ፕሬዘንት አላልነው፣ ዘ ፓስት። ቤዝድ ኦን ሃት ዘ ኢንተርፕሪቴሽን ኦፍ ኤቪደንስስ። አሁን ምንድን ነው? የተለያዩ ማስረጃዎችን በማቅረብ ስላለፈው፣ ከዚህ በፊት ስለኖሩ ሰዎች ወይም ህዝቦች ያለፉበትን ህይወታቸውን የምንረዳበት መንገድ ማለት ነው። ዘ ስተዲ ኦፍ ሂስትሪ ከቨርስ ዘ ፔሪድ ኮልድ ፕሪ ሂስትሪ አስ ወይ ሌላ
ስለዚህ ዘ ስተዲ ኦፍ ሂስትሪ ከቨርስ ዘ ፒሪድ ኮልድ ፕሪ ሂስትሪ አስ ዌል። ስለዚህ እንደዚህ አይነት አሁን ለምሳሌ ቅድመ ታሪክ ማለት ነው፣ ፕሪ ሂስትሪ ሚንስ ቅድመ ታሪክ ማለት ነው። ዘ ስተዲ ኦፍ ሂስትሪ ከቨርስ ዘ ፒሪድ ኮልድ ፕሪ ሂስትሪ አስ ዌል። This was the period before the beginning of what technique of writing አሁን የሰው ልጅ ጽሑፍ መጻፍ ከጀመረበት ጊዜ በፊት የነበረው ሂስትሪ ምን ይባላል? ቅድመ ታሪክ ይባላል ማለት ነው። እሺ መጻፍ ከጀመረ በኋላ ያለው ሂስትሪ እሱ ታሪክ ነው ምንለው። This was the period what before being before the beginning of the technique of writing about 4000 before Jesus Christ ማለት ነው ኢየሱስ ክርስቶስ ከመወለዱ ከአራት ሺህ ዓመት በፊት። ባጭሩ የሰው ልጅ ጽሑፍ መጻፍ ከመጻፉ በፊት የነበረው የታሪክ አጠናን ምን ይባላል ነው እሱ ፕሪሂስትሪ እንለዋለን ነው። ዘ ተርም ሂስትሪ ኢትሰልፍ ካምስ ፍሮም ዘ ግሪክ ወርድ ሂስቶሪያ ዛት ሚንስ ሂስቶሪያ ዊች ሚንስ ኢን ዘ ኢንኩሪ ኦር ኖሌጅ አኳየርድ ባይ ኢንቨስቲጌሽን። አሁን ሂስትሪ የሚለው ቃል ከምን የተገኘ ነው? ሂስቶሪያ ከሚለው የግሪክ ቃል የተገኘ ሲሆን ትርጉሙ ምን ማለት ነው? እውቀትን መፈለግ ወይም መሻት ከሚለው የተወሰደ ነው ነው። ሂስቶሪያ ሚንስ ዋት ቱ አኳየር ኦር ቱ አኳየር ዋት ባይ ኢንቨስቲጌሽን ኦር ቱ አኳየር ኖሌጅ ማለት ነው፣ እውቀትን መፈለግ እንደማለት ነው። እሺ እሺ። አስ አን አካዳሚክ ዲሲፕሊን ሂስትሪ ሪፈርስ ቱ ዘ ስተዲ ኦፍ ፓስት ኢቨንትስ። እንግዲህ ሂስትሪን እንደ አካዳሚክ ዲሲፕሊን ከወሰድ ነው ወይም ካየ ነው ሂስትሪ ሪፈርስ ቱ ዋን ቱ ስተዲ ዘ ፓስት ኢቨንትስ ፕሬዘንት ሲቹዌሽንስ ኤንድ ዘ ፕሪዲክሽን ኦፍ ዘ ፊውቸር ሪሌቲንግ ቱ ሶሻል ኢኮኖሚክ ቴክኖሎጂካል ኤንድ ፖለቲካል ዲቨሎፕመንትስ ይለናል። ስለዚህ ሂስትሪን እንደ አካዳሚካል ዲሲፕሊን ካጠናን ወይም ካየ ነው ምን ያሳየናል? ቱ ዘ ስተዲ ኦፍ ዘ ፓስት ዘ ፕሬዘንት ኤንድ ዘ ፊውቸር። እነዚህን ምን አድርጎ ኢንተርኮኔክት አድርጎ ያሳየናል? አሁን አሁን እኛ ካለንበት ጊዜ በፊት የነበሩ ሰዎች ይህን ይህን አይነት ሰርተዋል፣ እኛ ደግሞ ይህን ይህን እየሰራ ነው፣ ወደፊት ደግሞ እንደዚህ አይነት ነገሮች ሊሰሩ ይችላሉ ብሎ መተንበይ እንደማለት ነው። ወይም በሳይንሳዊ መንገድ ተደግፎ ለማስቀመጥ ይጠቅማል ነው። እሺ ኢት ኦልሶ ዲልስ ዊዝ ዘ ቼንጅ ኤንድ ኮንቲኒቲ ኦፍ ሂስቶሪካል ዲቨሎፕመንትስ ኦቨር ታይም። አሁን የታሪካዊ እድገት ከጊዜ ወደ ጊዜ እንዴት አይነት ለውጦችን እያደረገና ምን ምን አይነት ለውጦች እየተካሄዱበት እንደሆነ እንደገና ደግሞ ቀጣይነቱ ምን እንደሚመስል በደንብ ያሳየናል ነው። ዘ ፓተርንስ ኦፍ ኮዝ ኤንድ ኢፌክት ዛ ዲተርማይን ቼንጅ ኤንድ ኮንቲኒቲ። አሁን ኮዙ መንስኤው ምንድን ነው? ከዛ ውጤቱስ ምን ይመስላል? ከዛ ለውጡ እንዴት እየሆነ ነው? ከዛ ቀጣይነቱ እስከምን ድረስ ነው የሚለውን በሂስትሪ ማወቅ እንችላለን ነው። በጣም አሪፍ። ሂስትሪ ኢዝ ኦፍን ፓርት ኦፍ ዘ ለርኒንግ ኤሪያ ኦፍ ሶሻል ሳይንስ። አዎ ሂስትሪ ምንድን ነው? ሂስትሪ ኢዝ ኦፍን ፓርት ኦፍ ለርኒንግ ኤሪያ ኦፍ ሶሻል ሳይንስስ በት ዊዝ ኢትስ ኦን አቺቭመንት ኦብጀክቲቭስ። አሁን ሂስትሪ ኢዝ ዋን ብራንች ኦፍ ሶሻል ሳይንስ ማለት እንችላለን። ሂስትሪ ኢዝ ኤ ብራንች ኦፍ ሶሻል ሳይንስ በት ዊዝ ኢትስ ኦን አቺቭመንት ኦብጀክቲቭስ፣ ግን የራሱን የቻለ ግን ምን አለ የጥናት መካኒዝም አለው ማለት ነው። ኢንስተዲንግ ኦፍ ዘ ሂውማን ፓስት ሂስቶሪያንስ ኢንስተዲንግ ኦፍ ዘ ሂውማን ፓስት ስላለፈው ከዚህ በፊት ኑሮው ስላለፉ ሰዎች ምን የታሪክ ባለሙያዎች ሲያጠኑ ማለት ነው ዩዥዋሊ አቴምፕት ቱ አንሰር ኩዌሽንስ ሰች አስ ዋት ሃፕንድ። አሁን ዋት ሃፕንድ ምን ተካሄደ፣ ዌን ዲድ ኢት ሃፕንድ መቼ ነበር የተካሄደው፣ እንደገና ሃው ዲድ ኢት ሃፕንድ እንዴት ተካሄደ፣ why did it happened ለምን ተካሄደ፣ and what consequences did it have ምን አይነት ውጤቶችንስ ወይም ደግሞ ምን አይነት consequences means ምን አይነት ውጤቶችንስ አስከትሏል። ማያችሁት አሁን ምን ምን አይነት ጥያቄዎችን ይመልሳል? what happened, when did it happen and how did it happen, why did it happen and what consequences did it happen ሚለውን ምን ይላል ይመልሳል። መቼ ነው ይሄ የሚሆነው? የተለያዩ የታሪክ ባለሙያዎች ስለዚህ በፊት ስለኖሩ ሰዎች ታሪክ ሲያጠኑ ማለት ነው። ስለዚህ እነዚህን ፕሪንሲፕሎች ተጠቅመው ነው ምን የሚሉት ታሪክም ያጠኑት፣ ወይም ደግሞ እነዚህም ኢኩዌሽን ኮንስኩዌንሶች ተጠቅሞ ማለት ነው። እሺ ሂስትሪ ሄልፕስ አስ ቱ ለርን ፍሮም ዘ ቤስት አቺቭመንት ኦፍ ዘ ፒፕል ኢን ዘ ፓስት። በጣም አሪፍ። አሁን ሂስትሪ ምንድን ነው?
ከዚህ ከኛ ቀድመው ያለፉ ሰዎች የተለያዩ በጣም ምርጥ ምርጥ ነገሮችን ሰርተዋል። ስለዚህ ከነሱ ህይወት ምን እንላለን? እኛ እንማራለን ነው። ባይ ለርኒንግ አባውት ዜር ዴድስ ዊ ኦልሶ ትራይ ኖት ቱ ሪፒት ዘ ሚስቴክስ ኦፍ ዘ ፓስት። ስለዚህ ከእነሱ ህይወት በመማር ምን አናደርግም? እነሱ የሰሩትን ስህተት እኛም ላለመድገም በጣም እንጣጣራለን፣ እንጥራለንም በእርግጠኝነት አንለው። አንድ ደግሞ ምኑ ሲንስ ሂስትሪ ኢነብልስ አስ ቱ አንደርስታንድ ዘ ፓስት ሶሳይቲ ዊ ዊል ቢ ኤብል ቱ ኢንክሪዝ አወር አንደርስታንዲንግ ኦፍ ዘ ፕሬዘንት ሶሳይቲ ኤንድ ሜይ ፎርካስት ዘ ፊውቸር ሶሳይቲ። በጣም አሪፍ። አሁን ሂስትሪ ምን ለማድረግ ይጠቅመናል ካልን ከዚህ በፊት የነበረውን ማህበረሰብ የበፊቱን ማህበረሰብ ምን የአኗኗር ዘይቤውን ሊሆን ይችላል፣ የስራ ባህሉን ሊሆን ይችላል፣ ሌላም ሌላም ነገሮችን የፖለቲካ ሁኔታውን ሊሆን ይችላል እንድንረዳ ይጠቅመናል። አንድ እንደገና ደግሞ ዊ ዊል ቢ ኤብል ቱ ኢንክሪዝ አወር አንደርስታንዲንግ ኦፍ ዘ ፕሬዘንት ሶሳይቲ አሁን ላይ ያለውን ማህበረሰብ የአኗኗር ዘይቤውን እንድንረዳ ከታሪክ መማር እንችላለን ነው። ሜይ ፎርካስት ዘ ፊውቸር ሶሳይቲ እንደገና ደግሞ ከዚህ በኋላ የሚመጣው ማህበረሰብ እንዲህ እንዲህ ሊያደርግ ይችላል፣ እንደዚህ አይነት ነገሮች ሊከሰቱ ይችላሉ፣ ከአስር ዓመት ከሀያ ዓመት ከሰላሳ ዓመት በኋላ ብለን ነገሮችን መግለጽ እንችላለን ነው። ምን ካጠና ሂስትሪን በደንብ ካጠናን ከተረዳ ነው ማለት ነው። ሂስትሪ ኢዝ ኦልሶ ኢምፖርታንት ፎር ኢስታብሊሽንግ አይደንቲቲ ኦፍ ፋሚሊስ ሶሻል ግሩፕስ ኢንስቲቱሽንስ ኤንድ ካንትሪስ። እንግዲህ ታሪክ የምንለው ኮንሰፕት ወይም ታሪክ ምን ምን አይነት ነገሮችን ለመመስረት ይጠቅመናል? የተለያየ ቤተሰብ ለመመስረት አንድ፣ ሁለተኛ ማህበራዊ ግሩፖችን ለማቋቋም ወይም ማህበራዊ ቡድኖችን ለማቋቋም፣ የተለያዩ ማህበራዊ ተቋማትን ለማጎልበት ወይም ለማቋቋም፣ አዳዲስ የሆኑ ነገሮችን ለመስራት ማለት ተቋማትን ለመስራት፣ እንደገናስ ሀገራትን ለመመስረት በጣም ታሪክ ወሳኝና መሰረታዊ ነገር ነው ማለት ነው። እሺ ዘ ስተዲ ኦፍ ሂስትሪ ኦልሶ ፕሮቫይድስ ስኪልስ ዛት አር ኢሴንሻል ፎር አወር ኢንተሌክቹዋል ግሮዝ። ታሪክን ማጥናት ምን ለማድረግ ይጠቅመናል? አሁን ካለንበት ደረጃ የተወሰነ ስኪላችንና ኤክስፒሪየንሳችንን ከፍ ለማድረግ ይጠቅመናል ነው። ዚስ ኦልሶ ሚን ዛት ዘ ሪግሮስ ሰሌክሽን ኤንድ ኤግዛሚኔሽን ኦፍ ዘ ኤቪደንስ ሶ አስ ቱ አራይቭ የስ ሶ አስ ቱ አራይቭ አት ኮንክሉዥንስ ኢዝ አን ኢምፖርታንት ትሬኒንግ ኦፍ ዘ ማይንድ ዘስ ለርኒንግ ሂስትሪ ኢነብልስ ስቱደንትስ ቱ አናላይዝ ኤንድ ሶልቭ ፕሮብለምስ። ስለዚህ ታሪክን አሁን እንግዲህ በአብዛኛው ስንማር ሂስትሪን በጣም እያጣጣልን ምናምን አይነት ነው ምንማር፣ ግን በጣም ወደነው እና ደስ ብሎን ከተማርን ግን የራሳችን ችግር ለመፍታት እንጠቀምበታለን፣ የማህበረሰብን ችግር ለመፍታት እንጠቀምበታለን፣ የሀገርን ችግር ለመፍታት እንጠቀምበታለን ማለት ነው። ስለዚህ ሂስትሪን ስትማሩ በጣም በወዳችሁትና ደስ እያላችሁ መማር አለባችሁ ማለት ነው። ኢቴኔብልስ ቱ ስቱደንትስ ቱ አንደርስታንድ ዘ ክሩሻል ኢሹስ ዛት ሚንስ ክሩሻል ኢሹስ ሚንስ ፕሮብለምስ ቅድም እንዳልኩት ማለት ነው። ኤንድ ኮንፍሮንቲንግ ሂውማን ሶሳይቲ አሁን እንግዲህ በሀገራችን የተለያዩ እንግዲህ በጣም ብዙ ብሔር ብሔረሰብ አለ፣ ግን ያን ብሔር ብሔረሰብ እንግዲህ እንደ ተወለድንበት አካባቢ ይወሰናል። የተለያዩ ችግሮች በጣም አንገብጋቢ የሆኑ ችግሮች አሉ ማህበረሰባችንን አፌክት ወይም አታክ የሚያደርጉ ማለት ነው። ስለዚህ እነሱን ችግሮች ለመፍታት ግን ሂስትሪን በደንብ ያወቀ ሰው ያን ችግር ለመፍታት ለእሱ ቀላል ይሆናል ነው። ይኸውም ችግሩን ሲፈታ ራሱ ሪዝንድ በምክንያታዊ መንገድ ነው የሚሰራው የሚፈታው። እንደገና ኢንተሊጀንት ሪስፖንስ ቱ ዚስ ፕሮብለምስ ሀውኤቨር ጀስት አስ ኢት ዩዚፉል ቱ ሂውማኒቲ ሂስትሪ ካን ኦልሶ ቢ አቢዩዝድ። አንዳንዴ ደግሞ ሂስትሪ ምን ሊሆን ይችላል ካጠናን ዳራችን አንጻር ወይም ደግሞ ሰዎች ከሚጽፉት አንጻር ምን ሊሆን ይችላል ኮንፊውዝድ ሊያደርገን ይችላል፣ ወይም ደግሞ በጣም ለምንድን ነው ይሄ ነገር የሆን ነው ብለን እስክንጠራጠር ድረስ ሊያደርሰን ይችላል ማለት ነው። ስለዚህ ሰሌሽን ኢዝ ሜድ ፍሮም ዘ ፓስ ቱ ጀስቲፋይ ዘ ፕሬዘንት። ስለዚህ እንግዲህ ካለፈው መምረጥ ምን ለማድረግ የአሁኑን ለመግለጽ ይጠቅመናል ነው። ስለዚህ ጀጂንግ ዘ ፓስ ፍሮም ዘ ፕሪስፔክቲቭስ ዛት ሚንስ ቫሊውስ ኦፍ ዘ ፕሬዘንት ኢዝ ኤ ስትሬስ ፕሮብለም ኢን ማኒ ካንትሪስ ኢንክሉዲንግ ኢትዮጵያ። የስ አሁን እዚህ ጋር በደንብ መረዳት አለብን። ጀጂንግ ዘ ፓስት ፍሮም ዘ ፐርስፔክቲቭስ ቫሉስ አሁን ከአለፈው እንግዲህ ከባለፈው ታሪክ ተነስተን የተለያዩ ቫሉዎችን ምን ስናደርግ ጀጅ ስናደርግ እንግዲህ በተለያየ መንገድ ነገሮችን ጀስቲፋይ ልንገልጽ እንችላለን። ስለዚህ
ያ ደግሞ በእንግዲህ በትክክለኛ መንገድ ወይም ቀና በሆነ መንገድ ነገሮችን ካልገለጽን አሁን ያለንበትን የአኗኗር ዘይቤያችንን ወይም አሁን ያለውን የሀገራችንን እንግዲህ ማህበራዊ ተቋማትን ሊሆን ይችላል ኢቨን ሌላም ነገሮችን ሊጎዳብን ወይም የተለያዩ ችግሮች እንዲደርሱ ያደርጋል ነው። ዚስ ኢዝ ሮንግ ኤንድ ዳዝ ኖት ጊቭ አስ አን ኦብጀክቲቭ ፒክቸር ኦፍ ዘ ፓስት። በጣም አሪፍ። እሺ፣ ሂስትሪ ኤንድ ዘ አዘር ሳይንስስ ይላል። ሂስትሪ ኤንድ ዘ አዘር ሳይንስስ እንግዲህ በደንብ እየተከታተላችሁ ነው ብዬ አስባለሁ። እንቀጥላለን። ሂስትሪ አስ ዲፈረንስስ ሂስትሪ አስ ዲፈረንስስ ኤንድ ሲሚላሪቲስ ዊዝ አዘር ሳይንስስ። እሺ፣ አሁን በደንብ እየተከታተላችሁ ከሆነ እስከዚህ ከደረሳችሁ ምናልባት ሳብስክራይብ ሳታደርጉ የምታዩ ልጆች ስለምትኖሩ አንድ 10 ሰከንድ እጠብቃችኋለሁ ሳብስክራይብ እንድታደርጉ ማለት ነው። ምክንያቱም ሳብስክራይብ ማድረግ ለእናንተ ምንም አይደለም፣ ለእኔ ግን በጣም ይጠቅመኛል። ምክንያቱም የምሰራው ቪዲዮ ለብዙ ልጆች እንዲዳረስ ስለሚያደርገው የእናንተ ሳብስክራይብ ለማድረግ ደግሞ የዩቲዩብ አልጎሪዝም በደንብ ስራውን እንዲሰራ ያፋጥናል ማለት ነው። በጣም አሪፍ። እሺ፣ ሂስትሪ ሃዝ ዲፈረንስስ ኤንድ ሲሚላሪቲስ ዊዝ አዘር ሳይንስ። እንግዲህ ሂስትሪ ከማህበራዊ ሳይንስ ትምህርቶች አንዱ ነው ካልን እንግዲህ ከማህበራዊ ሳይንሶች ጋር ልዩነት ሊኖረው ይችላል፣ ተመሳሳይነትም ሊኖረው ይችላል ማለት ነው። ናቹራል ሳይንስስ ስተዲ ዘ ፌኖሚና ኦፍ ዘ ፊዚካል ወርልድ ዋይል ሂስትሪ ስተዲስ ሂውማን ቢንግስ ኤንድ ሂውማን ሶሳይቲስ ኢን ዘ ፓስት። በነገራችን ላይ በትክክለኛው ካየን ማህበራዊ ሳይንስን ሶሪ ናቹ ይሄ የተፈጥሮ ሳይንስን ከማጥናት እና ማህበራዊ ሳይንስን ከማጥናት ማለት ሂስትሪን ከማጥናት የትኛው በጣም ማስተዋል ይጠይቃል ካላችሁ፣ በትክክል ለሚረዳ ሰው ማህበራዊ ሳይንስን መረዳት በጣም ማስተዋልን ይጠይቃል ማለት ነው። ምክንያቱም የተፈጥሮ ሳይንሶች ፊዚካል ወርልድ ነው የሚታየውን ዓለም ነው የሚያጠኑት። ማህበራዊ ሳይንስ ግን ሀይድ የሆነውን እንግዲህ ይሄ ኢንተርፐርሰናል ምንድን ነው ስትራክቸርን ሊሆን ይችላል የሚያጠኑት። በቃ ለምሳሌ አንድ ሰው ራሱን ራሱ አጥንቶ አይጨርስም ይባላል። ምክንያቱም ራሳችንን ራሱ አንደርስታንድ ማድረግ አንዳንዴ እስኪከብደን ድረስ የሚሆንበት አጋጣሚ አለ። ስለዚህ እንግዲህ ማህበረሰብ መረዳት በጣም ጥልቅ እውቀት ነው ማለት። ስለዚህ ዋይል ሂስትሪ ስተዲስ ሂውማን ቢንግስ ስለ ሰው ልጅ ነው የሚያጠናው፣ አንድ ሂውማን ሶሳይቲስ ስለ ማህበረሰቡ ነው የሚያጠና። ግን ያም ሆኖ ምንድን ነው ኢን ዘ ፓስት ስላለፈው ማህበረሰብ ስላ እንግዲህ በህይወት የተለያዩ ስራዎችን ሰርተው ያለፉ ማህበረሰቦች አሉ፣ እነሱን ነው የሚያጠናው ማለት ነው። እሺ፣ ሂስትሪ ዳዝ ኖት ኮንዳክት ኮንትሮልድ ኤክስፐሪመንትስ ዛት አር ኮመኒን ናቹራል ሳይንስ። አዎ፣ እንግዲህ ሂስትሪን የሚያጠናው ሰው ነገሮችን በኤክስፐሪመንት ማረጋገጥ አይጠበቅበትም። እንግዲህ ግን የተፈጥሮ ሳይንስ የሚያጠና ሰው ግን ነገሮችን ምን ማድረግ አለበት? በኤክስፐሪመንት ምን ማለት አለበት? አናላይዝ ማድረግ ወይም ክሮስ ቼክ ማድረግ አለበት ነው። ሶ ናቹራል ሳይንስስ ሪፖርት ዘ ሪዛልትስ ኦፍ ዜር ፋይንዲንግስ ኢን ኒውትራል ዋይ። አሁን እንግዲህ የተፈጥሮ ሳይንስ ትምህርቶች የምንላቸው ፊዚክስ፣ ኬሚስትሪ፣ ባዮሎጂ እያለ የምንጠራቸው ትምህርቶች እነሱ ትምህርቶች ያላቸውን ያገኙትን ውጤት በኤክስፐሪመንት ፒውሪፋይ ካደረጉ በኋላ ወይም ደግሞ አፕሩቭድ ካደረጉ በኋላ ገለልተኛ በሆነ መንገድ ይገልጻሉ ነው። ሀው ኤቨር ሂስቶሪያንስ ኮመንሊ ሜክ ቫሊዩ ጀጅመንትስ ኦር ፑት ዜር ፐርሰናል ቪውስ ቱጌዘር ዊዝ ዘ ሪዛልት ኦፍ ዜር ፋይንዲንግስ። በጣም አሪፍ። ነገር ግን የታሪክ አጥኚዎች ግን የታሪክ አጥኚ የምንላቸው ወይም የታሪክ ምሁራን የምንላቸው ግን ምን ያደርጋሉ? የተለያዩ ነገሮችን በአንድ ላይ ሆነው ምን ያደርጋሉ? ኢቫሉዌት ያደርጋሉ ወይም ጀጅ ያደርጋሉ። ከዛ በኋላ ምን ያደርጋሉ? ፑት ዜር ፐርሰናል ቪውስ የራሳቸውን ፖይንት ኦፍ ቪው ያስቀምጣሉ ቱጌዘር ዊዝ ዘ ሪዛልት ኦፍ ዜር ፋይንዲንግስ ኦን ዘ አዘር ሃንድ። በሌላ መንገድ ቦት ሳይንቲስትስ ኤንድ ሂስቶሪያንስ አር ኮንሰርንድ ዊዝ ዲስከቨሪ ሸዲንግ ላይት ኦን ኒው ኖሌጅ። የስ ይህ ምንም ጥያቄ የለውም። እንግዲህ ሁለቱም ሳይንቲስትም እንበለው የታሪክ ምሁራንም እንበላቸው ሳይንቲስቶችም የሆኑ የታሪክ ምሁራን ወይም ታሪክ የሚያጠኑ ሰዎች የታሪክ ሊቃንም ይባላል አንዳንዴ። እና እነሱ ምን ያደርጋሉ? አንደኛው ኮንሰርን ዊዝ ዘ ዲስከቨሪ አዳዲስ ግኝቶችን እንዲገኙ ያደርጋል። አንድ ሸዲንግ ላይት ሲሆን ኒው ኖሌጅስ አዳዲስ እውቀት እንዲገኝ ደግሞ ልክ እንደ ምንድን ነው አሁን እንደ ብርሃን ናቸው አይነት ወይም ደግሞ አንዳንዴ
ይህን አዲስ ነገር አወቅኩ አይነት እስክንል ድረስ ሊያደርሱን ይችላሉ ነው። ሶልቪንግ ከረንት ፕሮብለምስ ኦፍ ዘ ሶሳይቲ፣ አሁን ያለውን የማህበረሰቡን ችግር ለመፍታት ሁለቱም ደፋ ቀና ይላሉ ማለት ነው። ቦዝ ኦፍ ዘም ዛት ሚንስ ቦዝ ሳይንቲስትስ ኤንድ ሂስቶሪያንስ ኦልሶ ዩዝ ሲስተማቲክ ሜትድስ ኢንቮልቪንግ ሪግሮስ ቼክስ ዩዝ ኦፍ ኤቪደንስስ ኦልሶ ኤንድ ድሮዊንግ ኮንክሉዥንስ። እንግዲህ ሳይንቲስቶችም እንበለው ሂስቶሪያንም እንበል ሁለቱም ምን ማድረግ አለባቸው? ያገኙት የሲስተማቲክ ሜትድ ይጠቀማሉ፣ ቴክኒካዊ የሆነ ሜትድ ይጠቀማሉ። ምን ለማድረግ? ቱ ክሮስ ቼክ ዜር ፋይንዲንግስ ኤንድ ኦልሶ ዩዝ ኤቪደንስስ፣ አሳማኝ የሆነ ሀሳብ ያቀርባሉ። ከዛ በኋላ ምን ያደርጋሉ? ማጠቃለያ ይሰጣሉ ነው። ዜርፎር ሂስትሪ ኢዝ ኤ ሳይንስ ቢኮዝ ኢት መስት ቢ ፕሮቫይድድ ባይ ዘ ዩዝ ኦፍ ሪሌብል ሶር ሪሶርስስ። ዜርፎር ሂስትሪ ምንድን ነው? ሳይንስ ነው። ምን ሲሆን? ቢኮዝ ኢት መስት ቢ ፕሮቭድ ባይ ዘ ዩዝ ኦፍ ሪሌብል ሪሶርስስ። አዎ እንግዲህ እውነተኛና ትክክል በሆነ ማስረጃ ከቀረበ ሂስትሪ ምንድን ነው? ሳይንስ ነው ማለት ነው። ኢት ኢዝ ኦልሶ ሜቶዶሎጂ ዊች ኢዝ ፎሎድ ባይ ኦል ሂስቶሪያንስ። ስለዚህ ሂስትሪን ሲያጠኑ ሁሉም ሂስቶሪያኖች የሚከተሏቸው የተለያዩ ቴክኒኮች ወይም ሜቶዶች አሉ። ቅድም መግቢያ ላይ ብለነዋል። እሱን ስኮላርስ ኦልሶ ኮመንሊ ካታጎራይዝ ሂስትሪ አንደር ሶሻል ሳይንስስ። ስኮላርስ የምንላቸው ከቦታ ቦታ እየሄዱ የተለያዩ ግኝቶች የሚሰሩ ማለት ነው ባጭሩ። ኦልሶ ኮመንሊ ካታጎራይዝድ ሂስትሪ አንደር ሶሻል ሳይንስስ። እንግዲህ የተለያዩ ስኮላሮች ሂስትሪን ከማህበራዊ ሳይንስ ይመድቡታል። ሰቻስ አንትሮፖሎጂ፣ አንትሮፖሎጂ ፍሬሽማን ኮርስ ላይ አንደኛ ዓመት ስትገቡ የምትወስዱት ኮርስ ነው። ሶሾሎጂ ይሄ ደግሞ በዩኒቨርሲቲ ላይ ሶሻል ሳይንስ ለማህበራዊ ሳይንሶች አንድ ዲፓርትመንት ሆኖ የሚሰጥ ነው፣ ወይም አንድ የትምህርት ክፍል ነው ማለት ነው ባጭሩ። ሳይኮሎጂም እንደዛው። ሳይኮሎጂ ግን ፍሬሽማን ኮርስ ላይ የመጀመሪያ ዓመት ላይ አንድ ኮርስ፣ የአንድ ሴሚስተር ኮርስ አድርጋችሁ ትወስዱታላችሁ። ኢኮኖሚክስም እንደዛው። ኢኮኖሚክስ አሁንም ትማራላችሁ፣ ግን በኋላም ትወስዱታላችሁ ፍሬሽማን ኮርስ ላይ ማለት ነው። እሺ፣ እነዚህ ሰዎች ሁሉ እነዚህ አሁን ሶሾሎጂ ያልነው፣ ሳይኮሎጂ፣ ኢኮኖሚክስ ኢንክሉድድ አንደር ዋት ሶሻል ሳይንስስ። ሶ ሂስቶሪያንስ ኤግዛማይን ኤቭሪ አስፔክትስ ኦፍ ላይቭስ ኦፍ ሂውማን ቢንግስ ኢንክሉዲንግ ኢኮኖሚክ ኤንድ ሶሻል ኮንዲሽንስ ኤንድ ዘ ዲቨሎፕመንት ኦፍ ሪሊጅን አርት ኤንድ አዘር ኤለመንትስ ኦፍ ካልቸር። እንግዲህ እነዚህ የታሪክ ሊቃን የምንላቸው ወይም ታሪክ አዋቂ የምንላቸው ሰዎች ምን ያደርጋሉ? ኤግዛማይን ኤቭሪ አስፔክትስ ኦፍ ዘ ላይቭስ ኦፍ ሂውማን ቢንግስ፣ ስለ ሰው ልጅ አኗኗር፣ የኢኮኖሚ አጠቃቀም ሊሆን ይችላል፣ ማህበራዊ ሁኔታው ምን ይመስላል የሚለውን፣ እንደገና ደግሞ ዘ ዲቨሎፕመንት ስለ ሃይማኖት እድገት፣ ዘ ዲቨሎፕመንት ኦፍ ሪሊጅን ማለት የሃይማኖት እድገት ማለት ነው፣ አርት ስለ ጥበብ እድገት። እሺ፣ ኤንድ አዘር ኤለመንትስ ኦፍ ዘ ካልቸር። ካልቸር ደግሞ አንትሮፖሎጂ ላይ ጥርት አድርጋችሁ በጣም በሰፊው እና ደስ በሚል ሁኔታ ፍሬሽማን ኮርስ ላይ ትወስዳላችሁ፣ ስለ ካልቸር ማለት ነው። አንድ ቻፕተር ይመስለኛል። በት ስቲል ዜር አር ዲፈረንስስ ቢትዊን ሂስቶሪያንስ ኤንድ ሶሻል ሳይንቲስትስ የስ። ነገር ግን ይህም ቢሆን ሁሉ በታሪክ ሊቃን እና ስለ ታሪክ እንግዲህ በሂስቶሪያንስ እና በሶሻል ሳይንቲስትስ መካከል ልዩነት ይኖራል። አዎ ልዩነት ይኖራል። ምክንያቱም አሁን ጂኦግራፊን የሚያጠና ሳይንቲስት እና ሂስትሪን የሚያጠና ሳይንቲስት ተመሳሳይ ያጠናን ስልት በታምር አይኖራቸውም። አሁን ጂኦግራፈሩ የሚያጠነው ወይም ጂኦግራፊስቱ የሚያጠነው ስለ እርዝ ሳይንስ ነው፣ ስለ መሬት አፈጣጠር ነው የሚያጠነው፣ ስለ አፈር ምናምን አይነት ነገር ነው የሚያጠነው። እነዚህ ሂስቶሪያንስ ደግሞ ስላለፈ ሰዎች ከዚህ በፊት ሰርተው ስላለፉት ነገር ነው የሚያጠኑት ማለት ነው። አንላይክ ሂስቶሪያንስ ሶሻል ሳይንቲስትስ ዩዝ ኤክስፐሪመንትስ ዳታ ኢን ዘ ፎርም ኦፍ ሳምፕልስ። የስ ሌላ ማህበራዊ ሳይንስን የሚያጠኑ ለምሳሌ ሳይኮሎጂስቶች ብትሉ፣ ሶሾሎጂስቶች ብትሏቸው፣ ጂኦሎጂስቶችን ብንላቸው ምን ያደርጋሉ? ከታሪክ አዋቂዎች በተለየ ምን ያደርጋሉ? ኤክስፐሪመንታል ዳታ ይጠቀማሉ። በኤክስፐሪመንት የተደገፈ ዳታ ይጠቀማሉ። ያን ደግሞ በሳምፕል ያሳያሉ ማለት ነው። ኢን አዲሽን ሶሻል ሳይንቲስትስ ፋር ሞር ሪጉላርሊ ዩዝ ቲዎሬቲካል ሞዴልስ ኤንድ ሃይፖቴሲስ ዛን ዱ ሂስቶሪያንስ ይላል። እንደገና ከዚህ በተጨማሪ ሶሻል ሳይንቲስቶች ምን ያደርጋሉ? ዩዝ ቲዎሬቲካል ሞዴልስ፣ የተለያዩ ቲዎሬቲካል ሞዴሎችን ይጠቀማሉ፣ ሃይፖቴሲስ መላምት ያስቀምጣሉ። ይህንን ደግሞ ሂስቶሪያኖች ብዙም አያደርጉም፣ ምክንያቱም ስላለፈ ነገር የተለያዩ ኤቪደንስ ማሳመኛ ነገሮችን ያሳምናል ብለው ያመኑትበትን ነገር
ይዘው ነው የሚያጠኑት ማለት ነው። 1.12 ሂስትሮግራፊ ከሚለው ጀምረን በሌላ ቪዲዮ እንገናኛለን ማለት ነው። ስለዚህ ቪዲዮውን እስከ መጨረሻው አይታችሁ ከወደዳችሁት ሳብስክራይብ በማድረግ ይሁን እላለሁ። እንደገና ደግሞ ላይክ ማድረግም እንዳይረሳ። በጣም ከወደዳችሁት ደግሞ ለተለያዩ እህት ወንድሞቻችሁ እንዲዳረስ የተለያዩ የሶሻል ሚዲያ ፕላትፎርሞችን በመጠቀም ሸር በማድረግ ተባበሩኝ እላለሁ። በፓርት 2 ቪዲዮ እንገናኛለን። እስከዛው ግን መልካም ጊዜ። ቻው።